አሁንን በሰመረ አሁንን በሰመረ ጤና ይስጥልኝ የአዲስ አበባ ተከታታዮች እንዴት አደራችሁ? ዛሬ እንግዲህ በመላው ኢትዮጵያ በተለይ በአማራ ክልል ታላቅ ሰላማዊ ሰልፍ ተደርጓል። የኢትዮጵያ ኦርቶዶክስ ተዋህዶ ምዕመናን በደመቀ ሁኔታ ተካሂዷል። በሰላምም ተጠናቋል። በባህር ዳር የተካሄደው በተለይ በጣም በትልቅነቱ የሚወሳ ነው። እንደምታውቁት ኢትዮጵያ ኦርቶዶክስ ቤተክርስቲያን የተለያዩ በደሎች እየደረሱባት ነው። ስለዚህ ይህ በደል መቆም አለበት። ቤተክርስቲያኖች ከዚህ በኋላ መቃጠል የለባቸው። መንግስት አፋጣኝ ምላሽ እንዲሰጠን እንፈልጋለን። ለተቃጠሉት ቤተክርስቲያናት እንዲሁም ለሞቱት ምዕመናንም ካሳ እንደሚያስፈልግ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን እንዲሁም ህዝበ ሙስሊሙ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ደግፎ ታላቅ የሆነ ሰላማዊ ሰልፍ አካሂዷል። በተለይ ደግሞ በአማራ ክልል የተለያዩ ከተሞች በጣም የደመቀ እጅግ እጅግ ደስ የሚል ሰልፍ ተካሂዷል። ይህ ሰልፍ እንግዲህ ከጠዋቱ 1 ሰዓት ጀምሮ እስከ 6 ሰዓት አካባቢ ተካሂዶ አሁን በሰላም እንደተጠናቀቀ የኢትዮጵያ ኦርቶዶክስ ቤተክርስቲያን አሳውቃለች። ሰልፉ እንግዲህ የተለያዩ ነገሮች የተንጸባረቁበት ነው። በተለይ ደግሞ ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እየደረሰ ያለው በደል መቆም አለበት፣ በአፋጣኝ መፍትሄ እንፈልጋለን የሚሉ ምዕመናን የተለያየ ነገሮች አቅርበዋል። ሀገርን ከነ ድንበሩ፣ ነጻነትን ከነ ክብሩ፣ ፊደልን ከነ ቁጥሩ፣ አንድነትን ከነ ጀግንነቱ ለሀገር ያስ ያበረከተች ቅዱስ ቤተክርስቲያን ይፈጽሙ አይገባትም የሚል ስለ ቤተክርስቲያን ዝማን ለሚል መፈክርም ነበር። እኔ በጣም ከገረሙኝ መሐከላ አንደኛው ምንድነው የሙስሊም ህብረተሰቡ የኢትዮጵያ ኦርቶዶክስን ደግፎ በተለያዩ ከተሞች ሰልፉን ተቀላቅሏል። እንደውም የተለያዩ መፈክሮች በዚህ ሁኔታ ላይ ተሰምተዋል። በባህር ዳር የናንተ ቤት ሲንኳኳ የኔ ቤት ይሰማል የሚል እዚህ ምስሉ ላይ እንደምታዩት በጣም ጎልቶ ታይቶ ነበር። በተለያዩ ሶሻል ሚዲያ ሼር እየተደረገ ያለ ፖስተር ነው። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም ከነቀፈቻቸው መሐከል አንደኛው የመንግስት ሚዲያዎችን ነው። መንግስት ሚዲያዎች በአግባቡ ችግራችንን እየዘገቡ አይደለም ሲል መናኑ ሰልፉ ላይ በተለያዩ ፖስተሮች አሳይቷል። እና ከዚህ በኋላ ያለብንን ችግር በተገቢው መልኩ ሰዓት ሰጥተው እንዲዘግቡም ተናግረዋል። እንግዲህ በተለያዩ የኢትዮጵያ ከተሞች ላይ ደብረ ብርሃን ላይ እንዲሁ በጣም ደማቅ የሆነ ሰልፍ ተካሂዷል። እዚህ ፎቶ ላይ እንደምታዩት እነዚህ የሙስሊም አባቶቻችን መፈክር ይዘው ወጥተዋል። ኦርቶዶክስ ሀገር ናት፣ ሀገር ይከበራል፣ ሀገር ይከበራል እንጂ አይደፈርም። መሃል ላይ ደግሞ ቤተክርስቲያንን ያቃጠሉ፣ ካህናትን የገደሉ ወንጀለኞች በህግ ይጠየቁ የሚል እንደዚሁም ኦርቶዶክስን ማክበር ፍላጎት ሳይሆን ግዴታ ነው የሚል
እንግዲህ ሙስሊሙ ህብረተሰብ ክርስቲያኑን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ተከታዮች ደግፉ ይሄን የመሰለ መፈክር ይዞ እንግዲህ ታይተዋል። ሰልፎቹ በባህር ዳር፣ በደብረ ማርቆስ፣ በቢቸና፣ በደጀን፣ በሞጣ፣ በደብረ ብርሃን፣ በማጀቴ፣ በጫጫ፣ በአረርቲ፣ በመሃል ሜዳ፣ በፍኖተ ሰላም፣ በቡሬ፣ በመርአዊ፣ በእንጅባራ፣ በደባርቅ፣ በዳባት፣ በአዲ አርቃይ፣ በጫሂት፣ በወልዲያ፣ በቆቦር፣ በሮቢት፣ በላሊበላ፣ በውጫሌ፣ በወረኢሉ፣ በደላንታ፣ በኮን፣ በዳንግላ፣ በዱርቤቴ፣ በአዲስ ዘመንና በሌሎች ከተሞች ተካሂዷል። ያቋም መግለጫዎችን በማሰማት ሰልፎቹ በሰላም መጠናቀቃቸውን በየከተሞቹ የሚገኙ ተነግሯል። እንግዲህ በጣም ደማቁ የነበረው ዛሬ የባህር ዳሩ ሰልፍ ነው። የባህር ዳሩ ሰልፍ በጣም በሚገርም ድምቀት ተካሂዷል። የተለያዩ መፈክሮች ተይዘው ወጥተዋል። እና ሰልፉ እንግዲህ ኢትዮጵያዊነት የተመሰከረለት በሰላም ተጀምሮ በሰላም ያለቀ ሰልፍ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ በዚህ በኦሮሚያ ቤተክህነት ዙሪያ አንድ የሆነ ውሳኔ እንዲደረስ ትፈልጋለች። ቤተክርስቲያኗ በክልልም ሆነ በዘር አትከፋፈልም እና በለዚህ ደግሞ መንግስት አፋጣኝ የሆነ መልስ እንዲሰጥና ቤተክርስቲያኗን ፍጹም ከፖለቲካ ውጪ አድርጎ የድሮ ማንነቷን ይዛ እንድትቀጥል መናኑ በተለያየ ቦታ እንግዲህ መፈክሩን አሰምቷል። ቤተክርስቲያንን ደግሞ ለመበተን የሚጣጣሩ ሰዎች፣ ቤተክርስቲያንን ለማውደም እየሰሩ ያሉትን ሰዎችም በሰልፉ ላይ እንግዲህ የተለያዩ ማስጠንቀቂያዎችና ትግስታችን አልቋል፣ ከዚህ በኋላ እንግዲህ ቤተክርስቲያናችንን እንከላከላለን የሚሉ መናኖች ታይተዋል። እንግዲህ መንግስትም ይህን ነገር ሰምቶ የተቃጠሉትን ቤተክርስቲያኖች ደግሞ ካሳ ተከፍሎ እንደ ድሮዋ ቤተክርስቲያኗ በሰላም አግዚያ አምላኳን እንድታመልክ መመናኑም በሰላም በእያለበት በፈለገው ቦታ ሃይማኖቱ እንደፈለገው እንዲያመልክ እንዲደረግላቸው ነው። እንግዲህ የዛሬ ሰልፍ ዋንኛው አላማ ይህ ሰልፍ እንዳይካሄድ የተለያየ ነገር ሲደረግ ነበረ። ነገር ግን ሳይሳካ ቀርቶ እንደምታስተውሱት ከሆነ በአዲስ አበባ በመስከረም 4 ሰልፍ ይካሄዳል ተብሎ ነበረ። ነገር ግን ሰልፉ ሳይካሄድ ቀርቶ እንግዲህ መመናኑ በተለይ አዲስ አበባ ያለው መመናን በጣም ተበሳይቶ ሰልፉ እንደተራዘመ ለጥቅምት እንደተራዘመ የሰልፉ አስተባባሪዎች በጋዜጣ መግለጫቸው ተናግረው እዛ ጋዜጣ መግለጫ ላይ እንግዲህ ተገኝተን ዘግበንላችኋል። ሙሉውን አቅርበን ነበረ። እንግዲህ አዲስ አበባ ላይ ቢፈራም አዘጋጆቹ ቢፈሩም በቀረበ ኢትዮጵያ ክልል ደግሞ በተለይ በአማራ ክልል እንደዚህ ደማቅ የሆነ ፍርሃት የሌለበት በሃይማኖት ያልደራደርም የሚል ሰልፍ ተካሂዷል። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጮሃለች፣ ድምጿን አሰምታለች። ድምጿን እንግዲህ አሁን በዚህ ሰዓት መንግስትም ሆነ የሚመለከተው አካል ሰምቷል። ከዚህ በኋላ እንግዲህ ተገቢውን መልስ ትፈልጋለች። ተገቢውን መልስ እንዲሰጣት እኛም እንጠይቃለን። መናኑ እንግዲህ በተለመደው የኢትዮጵያዊ የጨዋነት መንፈስ ሰልፉን በሰላም ጀምሮ በሰላም አጠናቋል። መመናኑ እንግዲህ ለዚህ ምስጋና ይገባዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን የድሮ ማንነቷን ይዛ እንደጠነከረች ተቀጥላለች። ምንም አይነት የመከፋፈልም ሆነ ቤተክርስቲያኗን ለማድከም የሚደረገውን ጥረት በዘር መከፋፈል ፖለቲካ ውስጥ እንዲገባ በማድረግ የዚህ እንግዲህ የኦሮሞ ቤተክህነት የዚህ አንዱ አካል ነው። ይህን ነገር እንግዲህ እንቃወማለን በማለት የተለያዩ ምዕመናን እንግዲህ ሰልፉ ላይ አሰምተዋል። ቤተክርስቲያኗ ምንም አይነት ይሄ ፖለቲካ የሆነ ፍላጎት የላትም። በያሉበት ሀገር ቦታ እንደፈለጉት እንደ ድሮ እንዲያምኑና ሃይማኖታቸውን በፈለጉበት ቦታና ጊዜ እንዲያመልኩ ብቻ ነው የምትፈልገው። ሌላ ምንም አይነት ፍላጎት እንደሌላት ዛሬ እንግዲህ በሰልፏ ላይ ያሳይታለች። መልካሙን ሁሉ እንመኛለን። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉ። በያላችሁበት መልካሙን ሁሉ እንመኛለውኝ። ኢትዮጵያ ለዘላለም ትኑር።
የኢትዮጵያ ኦርቶዶክስ ቤተክርስቲያን አትፈርስም አትገነጣጠልም እናመሰግናለን መልካም ሁሉ በእያላችሁበት ቻው